ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች እንግዲህ ባለፈው ክፍለ ጊዜ ስለ C++ አውትፑት በደንብ አይተናል። በዛሬው ቪዲዮአችን ደግሞ C++ ኮሜንት ምንድነው፣ ኮሜንት ጥቅማቸው ምንድነው and how to use it የሚለውን ነገር ለማየት እንሞክራለን ማለት ነው። ወደ ቪዲዮ ከመግባቴ በፊት ለቻናሌ አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ የደወል በተኗንም ኦል ብላችሁ ኖቲፊኬሽን ከሞላችሁ እኔ ቪዲዮ በመለቅበት ሰዓት ኖቲፊኬሽን ይደርሳችኋል ማለት ነው። ስለዚህ ነባር የሆናችሁ ደግሞ ወይም ሰብስክራይብ ያደረጋችሁ ደግሞ ላይክ ሼር እንዳይለየኝ ፕሊዝ። ወደ ቪዲዮ ገባለሁ። what is C++ comment? C++ comments are pieces of source code discarded from the code by the compiler. በኮምፓይለሩ የማይነበቡ የኮድ ክፍሎች ናቸው which means comment የምንላቸው ማለት ነው። they do nothing ምንም አይነት ተጽዕኖ ወይም ጉዳትም ሆነ ጥቅም የላቸውም ለአውትፑት ወይም ዲስፕሌይ ለሚደረገው ለፕሮግራሙ ምንም አይነት ተጽዕኖ አያደርሱም ማለት ነው። their purpose is only to allow the program to insert notes within the source code. source code ጋር ፕሮግራመሩ ኖቶች ማስቀመጥ እንዲችል ይሄ ላይን ኦፍ ኮድ እንዲህ ይሰራል የሚለውን ነገር ማስቀመጥ እንዲችል ብቻ ነው የሚጠቅሙት ማለት ነው። C++ introduced two types of comments. በC++ እንግዲህ ሁለት አይነት የኮሜንት መንገዶች አሉ። the first one is single line comment. start with this sign. ሁለት ስላሾችን በማስቀደም የምንጽፈው ነገር በሙሉ ኮሜንት ይሆናል ማለት ነው። እዚህ ጋር ስላሽ አለ፣ ዳብል ስላሽ አለ። your comment here ብዬ ከዚህ በኋላ የፈለኩትን ብጽፍ አዲስ መስመር እስካልጀመርኩ ድረስ ሲንግል ላይን በሙሉ ኮሜንት ይሆናል ማለት ነው። ወይም ዲስካርድድ ባይ ዘ ኮምፓይለር ይሆናል ማለት ነው፣ አይነበብም ማለት ነው። the other one is multi line comment. multi line comment ደግሞ start with this and end with this one. እንግዲህ በእነዚህ በሁለት ምልክቶች መካከል ያለ ነገር በሙሉ ኮሜንት ነው ማለት ነው። ስለዚህ እንደዚህ አድርጌ የምጽፈው ማንኛውም ላይን ኦፍ ኮድ ኮሜንት ነው። እዚህ ጋር ስመጣ ኖርማል ኮድ ይሆናል ማለት ነው። ከዛ ውጭ ደግሞ መልቲ ላይን ኮሜንት ማድረግ ከፈለኩ ይቺ ምልክት አለች። እዚህ ጋር የፈለኩትን ያህል ጽፌ ከታች ምን ማድረግ ያለብኝ መዝጋት አለብኝ ማለት ነው ኮሜንቱን። ስለዚህ ይሄ በሙሉ ኮሜንት ይሆናል ማለት ነው መልቲ ላይን ኮሜንት ከፈለኩኝ። ስለዚህ this one is an example. this one indicates start the comment. this one is first line of first comment line and this one is another comment. this one is end tag or closing the comment tag ማለት ነው። ስለዚህ ከዚህ በኋላ የፈለገ ነገር በጽፍ እንደ ኮድ ኢንክሉድ or ኢንተርፕሬት ይደረጋል ማለት ነው። this program will print hello world by using cout. እንግዲህ መልቲ ላይን ኮሜንት ነው የተጠቀመው። ይሄ ፕሮግራም coutን በመጠቀም hello world እንድንል ያስችለናል የሚል ዲስፕሌይ አለው። ይሄንን ኮዱን ለሚያነበው ሰው ብቻ፣ ለምሳሌ እኔ ያነበብኩት ነው እናንተ እያያችሁት ነው፣ ለኛ ብቻ ነው ዲስፕሌይ አድርገን ዴቭ ጋር ረን በምናደርግበት ጊዜ የሚሰራው ይሄንን ብቻ ነው የሚሰራው፣ ይሄ ፓርት ብቻ ነው። ይሄ አይመለከተውም ኮምፓይለሩ እነዚህን ክፍሎች ኮሜንቶችን አይመለከትም ወይም ቼክ አያደርግም ማለት ነው። ስለዚህ ሃሽንግ ዳይሬክተሪ ዩዚንግ ኔምስ ፌስቲዲ ኢንቲሜንሲ አውት ሄሎ ወርልድ በዚህ መንገድ ኮሜንት መጠቀም እንችላለን ማለት ነው። the other one is C++ preprocessor. what's preprocessor? functions and symbols needed to run a C++ program are provided as a collection of libraries. መጀመሪያ ፋንክሽኖችም ሆኑ ሲምቦሎች ረን ለመደረግ ኮሌክሽን ኦፍ ላይብራሪዎች አሏቸው። የሲ ፕላስ ፕላስ የራሱ ላይብራሪ every library has a name and referred by a header file ይባላል። የራሱ ኔም አለው፣ ሪፈር የሚደረገው በሂደር ፋይል ኔም ነው ማለት ነው። for example functions needed to perform input output operation are contained header file ios3. እንግዲህ ከዚህ በፊት እንደነገርኳችሁ ኢንፑት ወይም አውትፑት ካለን ios3 የሚባል ሂደር ፋይል ኢንክሉድ ማድረግ ይኖርብናል። ምክንያቱም እነሱን ካላስገባን እነዚህን አያውቃቸውም ማለት ነው። ስለዚህ ይሄ ios3 ሂደር ፋይል ነው ማለት ነው። ሂደር ፋይል ነው። ዩዝፉል ማቴማቲካል ፋንክሽንስ
par, absolute, sine are contained in the header file CMAT የሚባል ደግሞ ሂደር ፋይል አለ። ፓወር ስንሰራ አብሶሉት፣ ሳይን፣ ኮሳይን ኤንድ ሶ ኦን እነዚህን ስንሰራ ደግሞ ሲማትን መጠቀም ይኖርብናል። if you want to use input output or math functions you need to tell the computer where to find necessary codes የት እንደሚያገኛቸው። ፓወር ስንል ፓወር ፋንክሽን ነው። ምንድን ነው የሚያደርገው የሚለውን የሚያገኘው ከየት ነው? ከሲማት ከሚባለው ሂደር ፋይል ነው ማለት ነው። You use preprocessor directives and the names of header files to tell the computer the locations of the code provided in the libraries. preprocessor እንግዲህ ሃሽ ታግ የምንላት ማለት ነች። ቺ መሰላል ምልክት እንደ preprocessor እንጠቀምበታለን። ኢንክሉድ አድርግልኝ ማንን? አዮስትሪም ማንን? ሲማት and so on ያን ወደፊት ብዙ ፋንክሽኖችን ስለምንሰራ ማለት ነው። all preprocessor commands begin with this sign. There are no semicolons at the end of the preprocessor commands. እንግዲህ ላይን ኦፍ ኮዱን ስንጨርስ ምንም አይነት ሰሚኮለን አይኖረንም because they are not C++ statements. They are preprocessors, not statements. ስቴትመንቶች አይደሉም፣ ፕሪፕሮሰሰሮች ናቸው። ከዚህ በፊት እንዳየነው every C++ statement end with semicolon ብለናል። ፕሮሰሰሮች ስቴትመንት ስላልሆኑ እነሱን አይጨምርም ማለት ነው። to use a header file in C++ program use the preprocessor directive include. እንግዲህ ዳይሬክቲቭ ምንድነው? ኢንክሉድ የምትለው ቃል መኖር ይኖርባታል ማለት ነው፣ እንደ ግዴታ ማለት ነው። the general syntax to include the header file in a C++ program is hash include less than header file name and greater than. hash include istream, hash include cmat, hash include and so on. There are so many header files in C++ programming language. Let's continue. Preprocessor directives are placed at the first line of a program. እንግዲህ preprocessor directive ከዚህ በፊትም እንዳየነው የመጀመሪያው ላይን ኦፍ ኮዱን እንደጀመረ ነው። መሀል ላይ ሜን ፋንክሽን ውስጥ አይደለም። መጀመሪያ hash include something hash include istream ካል ደግሞ ከታች ሌላ የምናስገባው ካለ hash include cmat hash include ብለን እነዚህን ሁሉ hash include sql hash include and so on ብዙ ካሉ ሰባት ካሉን የመጀመሪያው ሰባት ላይን እነዚህን ሂደር ፋይሎች የያዘ ይሆናል። ሁለት ካሉን የመጀመሪያው ሁለት ላይን ማለት ነው እንጂ ስቴትመንት ከጻፍን በኋላ አይገቡም ማለት ነው። so that the identifiers declared in the header files can be used throughout the program. ስለዚህ ሲአውትን ሲኢንን እንደፈለግን መጠቀም እንችላለን። ሲኢን ፋንክሽን ሲአውት ፋንክሽን እንደፈለግን በደንብ መጠቀም እንችላለን፣ ይሄንን ኢንክሉድ ካደረግን ማለት ነው።